ለማቡ ለዘንባክሞ የዜና ፍስሐ ዘንከውን ለኩሉ ህዝብ የተወደሩ አባታችን መላከ ሰላም ለሚረፍማይ ለኩሉ አደሰው እዚህ ታላቅ ምር አስተዳዳሪ የተወደዳችሁ አይነ እግዚአብሔር አባቶች ካህናት ሊቃውንት መምህራን በዚህ ቅዱስ ቦታ የተሰበሰባችሁ አባቶችና እናቶች፣ ወንድሞች፣ እህቶች፣ ህጻናት ሁላችሁ እንደምንቆያችሁ። የምህረት ባለቤት፣ የበጎነት ባለቤት፣ ፍቅሩ ዘላለማዊ የሆነ አምላክ እንኳን ለዚች ለተወደደችው ዕለት በሰላም በጤና አደረሰን አደረሳችሁ። ለህዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ። እነሆ በዳዊት ከተማ መድኅን እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ የተጻፈ የእግዚአብሔር ቃል ዛሬ በዳዊት ከተማ መድኅን እርሱም ክርስቶስ ተወልዶላችኋልና ታላቅ የምስራች ደስታ ነግራችኋለሁ። በሌሊት በጎቻቸውን ይጠብቁ ለነበሩት እረኞች እግዚአብሔር መልአክ የተናገረው ቃል ነው። ይህ ቃል የመጀመሪያው የወንጌል ቃል ነው። ሰውና እግዚአብሔር ሲገናኝ፣ ሰውና መላእክት ሲገናኙ፣ ሰማይና ምድር ሲታረቁ፣ ፍጥረታት እርስ በርሳቸው መገናኘት መቻላቸው፣ የሰዎች ከጥላቻ ወደ ፍቅር ከመርገም ወደ በረከት መምጣቱ አስቀድሞ የተናገረው የእግዚአብሔር መልአክ ነው። የሰው ልጅ በኃጢአት ከእግዚአብሔር ተለይቶ ኃጢአት ሰርቶ ከእግዚአብሔር ርቆ በዚህ ዓለም ላይ በተስፋ መቁረጥ በተቅበዝባዥነት ይኖር ነበር። ከሰው መካከል ሰውን ማዳን የሚችል ማንም አልነበረም። በምድር ላይ አብርሃምን ያክል ኖህን ያክል እጅግ ታላላቅ የእግዚአብሔር ሰዎች ለእግዚአብሔር የታዘዙ እግዚአብሔርን እሺ ያሉት ፈቃዱን ያደረጉ እግዚአብሔርን የልብ ወዳጅ የሆኑለት አርኬ ብሎ የጠራቸው ታላላቅ አባቶች በምድር ላይ ተነስተው የእነዚህ አባቶች መነሳት ግን ሰውን ከወደቀበት ማንሳት አልቻለም። ከዚያ የተነሳ ሰው ከወደቀበት መነሳት እንዳልቻለ እግዚአብሔር ባለ ጊዜ ተቀዳሚ ተከታይ የሌለውን አንድያ ልጁን ወደ ዓለም ላከው። የወደ እግዚአብሔር ወደ ዓለም መምጣት፣ የወደ እግዚአብሔር መገለጽ የወደቀ የሰው ልጅ ለማንሳት ነው። ይህ በእግዚአብሔር ሀሳብ ውስጥ በስላሴ ሀሳብ ውስጥ ለዘላለም የሚኖር ሀሳብ ነበር። ቅዱስ ጳውሎስ ለአሮ ጸሐብሮ ፈኖ ወገን እግዚአብሔር ለውዶ ምድር ነው ዘተወልደን በእሴት የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የሚወለደው ልጅ ላከኝ። የዘመኑ ፍጻሜ ብሎ ቅዱስ ጳውሎስ የተናገረው ተስፋ በመቁረጥ ውስጥ ለነበረው ሰዎች እግዚአብሔር በየዘመናቱ የሰጠው ተስፋ አለ፣ የሰጠው ኪዳን አለ። የመጀመሪያው ኪዳን አዳም ከገነት ከወጣ በኋላ ከልጅ ልጅ ተወልጃ ድናለን የሚል ኪዳን ነው የሰጠው። በየዘመናቱ ግን የአባቶቻችን እግዚአብሔር ቃል ኪዳን ገብቶላቸዋል። እግዚአብሔር በየዘመናቱ ሰባት ጊዜ ከሰዎች ጋር ኪዳን አድርጎ እምነት ለዚህ ኪዳን ፍጻሜ ነው። ከዚህ የተነሳ የዘመኑ መቀር ቅዱሳን ነቢያት በተለያየ ነገር ለህዝቡ ያመለክቱ ነበር። ህዝቡ ተስፋ ቆርጦ እንዳይጠፋ፣ በጣዖት አምልኮ እንዳይጎዳ፣ ምንም እንኳን ሰው ኃጢአትን ሰርቶ ከእግዚአብሔር ይሸሽ እግዚአብሔር በረድኤት በበረከት ከህዝቡ አይለይምና ነቢያትን እየላከ ያረጋጋቸው ነበር። ነቢዩ ኢሳያስ ናዊ ድንግል ትጸንስ ወትወልድ ወልድ ወትሰምር ስሙ አማኑኤል ብሎ በዚህ ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ አስቀድሞ ተናገረ። እነሆ ድንግል ድንግል ናት፣ ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች። ድንግል በድንግል ናት፣ ጸንሳለች አለ። ይህም በምናሴ ዘመን የሚናገረው ዘመኑ በመከራ ውስጥ እንዲወድቅ በመጋዝ ተሰንጥቆ እንዲገደል ያደረገው ይልቃል ነው። ዓለም አስቀድሞ በክፋት የተያዘ በዲያብሎስ ምርኮ ውስጥ የነበረ ስለሆነ የእግዚአብሔርን ሀሳብ የእግዚአብሔርን እውነት አይቀበልም ነበርና ነቢያት የእግዚአብሔርን ቃል ሲናገሩ
የተስፋውን ነገር ሲናገሩ በዚያ ላይ ስደት ገጥማቸው በዝብቻ አረቃ ነብዩ ህዝብ ዘይነበሩ ስተጽነት የጽላሎተኖት በጨለማ ወደ ህዝብ በመጠራገር የነበረ ህዝብ ብርሃን አየ ብርሃን ወጣለት እያለ ነገር ትንሣኤ ምዕራፍ 9 ላይ የጨለማ ዘመን እንደሚያበቃ የስደት ዘመን እንደሚያበቃ የተስፋ መቅረት ዘመን እንደሚያበቃ አስቀድሞ እግዚአብሔር መንፈስ ቅዱስ በነገራት ላይ እያደረ ያስተምራቸው ነበር። በኋላ ዘመኑ ሲደርስ ቅድመ ዓለም ከአብ ጋር እናት የተወለደ አካላዊ ቃል ይህንን ዓለም ከማይሰራ ኃጢአት ነፃ ለማውጣት ከመቤታችን ከቅድስት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ ተወለደ። ወንጌላዊ ማቴዎስ ናሁድን ግልጸን ሰው ተወለደ እንደ የተሰኘ ስሙ አማኑኤል ብሎ የተናገረው ቃል አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ከስጋችን ስጋ ከነፍሳችን ነፍስ ነስቶ በተዋህዶ ከእኛ ጋር ሆነ ማለትም እንደሆነ ነብዩ ወንጌላዊ ይህንን ተርጉሞ ተናገረ። ይህ ጊዜ አውግስጦስ ቄሳር በነገሰበት ዘመን በቤተልሔም የሕዝብ ቆጠራ ይደረግ ነበርና እመቤታችን ቅድስት ድንግል ማርያም ከሽማግሌው ከአረጋዊ ዮሴፍ ጋር ሆና ወደ ቤተልሔም ሄዳለች። በዚያ ያለች የመውለጃ ጊዜ ደረሰ ይላል ወንጌላዊ ሉቃስ። በዚያ ቦታ ላይ በእንግዶች ማረፊያ ቦታ ስላልነበረ በግርግም ወለደችው በጨርቅም ጠቀለለችው ነው። ክርስቶስ ወደዚህ ዓለም በስጋ ሲገለጥ አምላክ ሰው የሆነ ሲመጣ ይህንን ዓለም በቃሉ የፈጠረ ምድርን በውሃ ያጸና አምላክ በስጋ ሲገለጥ ከመሬታችን ሲወለድ ሰው መሬት አድምቶ ክርስቶስ የሚወለድበት ቦታ እንኳን አላዘጋጀም። ቦታ ንፍቦታ ለክርስቶስ ዓለም ለክርስቶስ የሆነ አይቀበልም። ስለዚህ ነው የእንግዳ ማረፊያ ቦታ ስላልነበረ በከብቶች ግርግም ወለደችው ነው። እንስሳት እስትንፋሳቸውን ገደሉለት። ነብዩ በዚህ በትንቢተ ኢሳይያስ ምዕራፍ አንድ ሲናገር በሮ ጋጣውን አህያም በረቱን አወቀ እስራኤል ግን አላወቀም። ሰው ኃጢአት ሲሰራ ዲያብሎስ ሲያድርበት አይኑ ይጠፋ ከእንስሳት በታች ይሆናል። ሰው ለክርስቶስ የሚወለድበት ቦታ ለተገለጠበት ቦታ ሰው ተነፍገው እንስሳቱ ግን ትንፋሻቸውን ገበሩለት አምልኮት ፈጸሙ ለእሱ ተገዥነታቸውን ገለጡ እንስሳቱ። ስለዚህ በዚህ ዕለት ክርስቶስ ከመሬታችን ከቅድስት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ በቤተልሔም በግርግም ውስጥ ተወለደ። ያቺ ቤተልሔም የተባለች ቦታ የተናቀች ቦታ ነበረች። የተናቀች ነበረችና የሰማይ አምላክ እግዚአብሔር በዚያ ቦታ ላይ ተወለደ። የመላእክት ምስጋና ተሰማ። የብርሃን ድንኳን በቦታ ላይ ተተከለበት። መላእክት በዚያ ቦታ አመሰገኑ። በዚህ ሰዓት ነው መልአኩ በጎቻቸውን ጠብቁ የነበሩት ወገኖቹ ይልና ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ እርሱ መድን ክርስቶስ ተወልዶላችኋልና ደስ ይበላችኋላቸው። እለቱ የደስታ ቀን የአምስት ሺህ አምስት መቶ ዘመን ፍዳ የሚያበቃበት ኃጢአት የሚደመሰስበት ሰው የመቀደመ ክብር የሚመለስበት የወደቁት የሚነሱበት ዕለት ነው። የክርስቶስ ልደት ሰውና እግዚአብሔር የተገናኘበት ሰውና መላእክት የተገናኘበት ነው። እርቅ የተወጠረበት ነው። መላእክት እረኞቹ ባሉበት ቦታ ላይ ሆኖ ለመጀመሪያ ጊዜ እግዚአብሔርን አመስግነዋል። ለመላእክት ምስጋና የመጀመራቸው ስለሆነ ነው። ከሰው ጋር ሰው ወደ ኃጢአት ከሄደ በኋላ ሰውና መላእክት አብረው የዘመሩት ክርስቶስ በተወለደበት ዕለት ነው። ስብሐት ለእግዚአብሔር በሰማያት ወሰላም ለምድር ስምረቱ ለሰብእ ለእግዚአብሔር በሰማይ ምስጋና ይሁን በምድር ለሰው ልጆች እርቅ ተወጠረላቸው። እርቅ ተጀመረ። በክርስቶስ መወለድ እርቅ ተወጥሯል። የእርቁ ፍጻሜ የሚሆነው በመስቀል ላይ ስለሆነ እርቅ ተወጠረላቸው ብለው መላእክት አመስግነዋል። ከዚህ የተነሳ እለቱ የምስጋና ዕለት ነው። እለቱ ሰውና እግዚአብሔር፣ ሰውና ቅዱሳን መላእክት፣ ሰማይና ምድር የተገናኙበት ዕለት ነው። በክርስቶስ ምክንያት ሰውና እግዚአብሔር፣ ሰውና መላእክት፣ ሰማይና ምድር ተገናኝተዋል። አስቀድሞ ሰው ኃጢአት በሰራ ጊዜ በፍጥረታት መካከል መለያየት ተደርጎ ነበረ። በዚህ በወይ ዘፍጥረት ምዕራፍ 2 ቁጥር 18 ላይ ስናነብ አዳም ኃጢአት ከመስራቱ አስቀድሞ
እንስሳት፣ አራዊት፣ አዋፍ ሁሉ ወደ አዳም ይመጣሉ። አዳምን በእንግዲህ ስማቸው ይጠራቸዋል ተብሎ ተጽፏል። ለእንስሳት፣ ለአራዊት፣ ለአዋፍ ሁሉ ስም ያወጣላቸው አዳም ነው። ለምን? እግዚአብሔር አዳምን የፍጥረታት ዘውድ አድርጎ ነው የፈጠረው፣ የፍጥረታት ገዥ አድርጎ ነው የፈጠረው። ኃጢአት ከመስራቱ በፊት በአራዊትና በሰው መካከል መፈራራት አልነበረም። አዶ ነው የሚሆኑ አዳም ገዣቸው አስተዳዳሪያቸው ስለሆነ ነገር ግን ሰው ኃጢአት ሰርቶ ከእግዚአብሔር ስለም በፍጥረታት መካከል መለያየት ተፈጥሮ ነበረ። በዚህ ነት ደግሞ ፍጥረታት እርስ በርሳቸው ተገናኙ። በክርስቶስ መወለድ ሰላም በምድር ላይ ሰፈነ። ስለዚህ በክርስቶስ ልደት ሰላም ያገኘንበት፣ ወደ እረፍታችን የተመለስንበት፣ የኃጢአት ስርየት ያገኘንበት፣ ከባርነት ወደ ልጅነት የተመለስንበት እርቅ የተጀመረበት ጊዜ ነው። በዚህ ጊዜ ይህንን በዓል ስናከብር ክርስቶስ ሰው ሆኖ የተወለደበት እርስ በርስ የዓለሙ ፍጥረታቱን ያገናኘበት ጊዜ ስለሆነ ሰዎች በይቅርታ ውስጥ ሆነው ሰዎች በእግዚአብሔርን በመፍራት በምስጋና ውስጥ ሆነ ሊያከብሩት አስፈላል። ብዙ ጊዜ ክርስቲያኖች የክርስቶስን ልደት ለእግዚአብሔር በሚገባ ህይወት ሆነ ምክንያቱም ለእኛ ያለው ህይወታችን ዋጋ የተከፈለበት ህይወት ነው። ክርስቶስ ራሱን አሳልፎ የሰጠው ከሰማይ ወደ ምድር የመጣው እኛን ከባሰብ ኃጢአት ነፃ ለማውጣት ነው። ስለዚህ የገዛን ለራሱ ያደረገው ክርስቶስ ነው። ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁ ነው። እኛ ራሳችን የራሳችን አይደለም፣ እኛ የክርስቶስ ነው። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ስለዚህ በሚኖር ስጋችን ኃጢአት አይንገስላል። ስለዚህ ከኃጢአት ጋር ተባብረን ከክፉ ነገር ጋር ተባብረን በጥላቻ ውስጥ ሆነ በመለያየት ውስጥ ሆነ የኃጢአት ባሪያ ሆነ የጨለማ ተገዥዎች ሆነ ከክርስቶስ ልደት ጋር ህብረት መፈጠር አንችልም። ከክርስቶስ ጋር ህብረት የምንፈጥረው የልደቱ በረከት ተካፋዮች የምንሆነው በምስጋና ውስጥ ስንሆን ከመለኮት ጋር አንድ የሚያደርገን ዘላለማዊ ምስጋና ማመስገን ስንችል ህይወታችን ወደ ቅድስና ወደ እግዚአብሔር መመለስ ስንችል እርሱ ይቅር እንዳለን ደግሞ እርስ በርሳችን ይቅር ስንባባል እግዚአብሔር ከእኛ ጋር ይሆናል ማለት ነው። በዚህ ዓለም ላይ ያለው መከራ የሚያረቃው ሰው ከእግዚአብሔር ጋር መታረቅ ስችል ነው። ምድር ሁሉ ጊዜ በመከራ ውስጥ የምትወድቅ በምድር ላይ እንባ የሚፈሰው ሰዎች እግዚአብሔርን ስለሚያሳዝኑት ነው። ያለ እግዚአብሔር ሰላም ማምጣት አይቻልም። ጌታ ራሱ ሰላምን እሰጣችኋለሁ፣ ሰላምን እተውላችኋለሁ፣ እኔ የሚሰጠው ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው ሰላም የለም፣ ምክንያቱም ከዓለም ሰላም ማለት አይቻልም። ሰላም ያለ በቤተልሔም በተወለደ ሕፃን አማካኝነት ነው ሰላም የሚመጣው። በሰውና በእግዚአብሔር መካከል፣ በሰውና በመላእክት መካከል፣ በሰማይና በምድር መካከል፣ በፍጥረታት መካከል ስምምነት እርቅ የተወጠነ በቤተልሔም መድኃኒታችን ስለተወለደ ነው። በዚህ መልአኩ ታላቅ የምስራች ታላቅ ደስታ እነግራችኋለሁ ብሎ ይህ ትልቅ ደስታ በቤታችን ውስጥ አዲስ ሕይወት ያገኘንበት ከባርነት ወደ ልጅነት ከሞት ወደ ሕይወት የተሸጋገርንበት የተወደደ ዕለት መሆኑ መልአኩ በዚህ ዕለት ገልጦታል ማለት ነው። እግዚአብሔር ሰው ሲሆን በአስደናቂ ሁኔታ ነው። እግዚአብሔር ሊቃውንቱ እግዚአብሔር ዓለምን ከፈጠረበት ጥበብ ዓለምን ያዳነበት ጥበብ ሆን ጣልጓል። ለምን እግዚአብሔር ይህንን ዓለም በቃሉ ፈጥሮታ ምንም ሲል ነው የለም። ግን ከዚህ ሁሉ በላይ ግን አምላክ በድንግል ማኅፀን ማኅፀን ነው። አምላክ በድንግልና ተጸንሶ መወለድ ነው። አምላክ በክንክን ውስጥ መተኛት ነው። ዘመን የማይቆጠርለት አምላክ ለእሱ ዘመን መቆጠር፣ በቤታ የማይወሰነ አምላክ በቤታ መወሰኑ ቅድም ቃውንቱ እንዴት በረት ውስጥ ተኛ፣ እንዴትስ በድንግል በማኅፀን ውስጥ አደርግ፣ አንዱን የምትገዛ ቀዳማዊና ገሃራዊ ስትሆን ፊተኛ ኋለኛ ይሆን ካለ ዘመን የማይቆጠርለ በቤታ የማትወሰን ዓለም በፍን ጊዜ የምትገዛ አንተ ስትሆን እንዴት በማኅፀን አደርግ፣ እንዴትስ ሐምለ ድንግልና እንዴት ተነገርግ፣ እንዴትስ በረት ውስጥ ተኛ፣ ይህ እንዴት ይሆናል እያለ በቅዱስ ያሬድን አድንቆት እያገነቡ ሲዘምር ነበር። ይህ በጣም አስደናቂ ነው። እግዚአብሔር ሰው ከመውደዱ የተነሳ ዘመን የማይቆጠርለት ለእኛ ብሎ ዘመን የሚቆጠርለት ነው። በፈቃዱ ለእኛ ብሎ የማይወሰኑ አና በማኅፀን ተወሰኑ። ለእኛ ብሎ እንደ ሕፃን ልጅ ሆነ፣
እንደ ህፃን አደገ። ስለዚህ እምነት የፍቅርነት የስምምነትነት እርስ በርስ የመከባበር እርስ በርስ የመራግነት ነው። እግዚአብሔር እኛን ከኃጢአት ለዋጀን ነፃ ላወጣን ፍቅሩን ይገልጥልን ከተሰደምበት መልሶ ወደ መንግስቱ ወደ መንግስተ ሰማያት ሊሰበስበን አምላክ ሰው የሆነበት ዕለት ነው የእግዚአብሔር ልጆች። ስለዚህ በዓሉ ስናከብር እግዚአብሔር በምንደሰትበት በምስጋና ውስጥ ሆነን ለእኛ ባልሆነን በኃጢአት በርኩሰት በስካር እንዲህ ባለ ነገር ሁሉ የክርስቶስ ልደት ብንቀበል አይገባም። አምላክ እኛን ወዶ እኛን አፍቆ ወደ ምድር እንደመጣ እኛ ደግሞ ወደ ቤተ ነው ሰላም እዳለበት እረኞቹ ሄደ ወዳሉት ቦታ መራቱ ሲነግራቸው እስከ ቤተ ነው የምንሞት እግዚአብሔር የገለጠልን ይህንን ነገር የሚመልከት ናል። ስለዚህ ወደ ቤተ ነው ወደ አማናቱ ቤተ ነው ህይወት ወዳለበት ክርስቶስ ወዳለበት ወደ ቅዱስ ቤተክርስቲያን በመሰብሰብ እግዚአብሔርን በማምለክ ለእግዚአብሔር በመገዛት ኃጢአትን በመተው እግዚአብሔር ይህንን በዓል ልናከብር ይገባልና በድጋሚ አምላካችን እግዚአብሔር እንኳን ለብርሃነ ልደቱ ሁላችንም ባደረሰን ሀገራችን ኢትዮጵያን ሰላም ያድርግልን። የተሰደዱ ዙ ሆናቸው ይመልስልን። ከዚህ በኋላ እግዚአብሔር በኢትዮጵያ ውስጥ እንዳንደርፈስ በምንደርፈስ አምላካችን እግዚአብሔር በቅዱሳን መታዳድነት ሀገራችን ይጠብቅልን። የሰላም አምላክ ከሁላችን ጋር ይሁን። በድጋሚ እንኳን ደረሳቸው እግዚአብሔር ጸጋ ይብዛላቸው።